በአዲስ አበባ በርካታ ትምህርት ቤቶች ዙሪያ የሱስ ማዘውተሪያ ቤቶች፣ ጭፈራ ቤቶች፣ አልጋ ቤቶች፣ ቁማር ቤቶችና ሌሎችም አዋኪ ተቋማት እየተበራከቱ መጥተዋል። ከጊዜ ወደ ጊዜ እየጨመሩና በዛታቸውም እየጨመረ የሄደበት ሁኔታ ነው ያለው። እንግዲህ እንደምታዩ ዙሪያው በአጠቃላይ በተለይ በላይኛው በኩል ከላይ እስከ ታች እስከ መጨረሻው አጥር ድረስ የቡና ቤቶች፣ ጭፈራ ቤቶች አሉ። በህጉም 500 ሜትር ራዲየስ ውስጥ ትምህርት ቤት አካባቢ እንደዚህ አይነት የመጠጥ ቤት፣ ሻ ቤት፣ ሌሎች ስራ ነገሮችን መስራት አይቻልም ነው የሚለው። ግን 500 አይደለም እኔ 10 ሜትር 15 ሜትር አይሞላም ያለው። በዚሁ በአጭር ርቀት ውስጥ ይሄ የመጠጥ ግሮሰሪ መኖሩ ለህፃናቱ ለወደፊትም ጥሩ አርአያ አይሆንም። የመማር ማስተማር ላይ ከፍተኛ ጫና አለው። አንድ ከፍተኛ ድምፅ እዚህ ጋር የሙዚቃ ድምፅ ይሰማል። ሁለተኛ በጣም ከረቡላ ቤት ነው። ስለዚህ ተማሪዎቹ ይህን እያዩት ጥሩ ዜጋ ይሆናሉ ብለን አናስብም። በዚሁ አንድ ግቢ ውስጥ ነው የግሮሰሪና የህፃናቶች መዋያ ያለው። በዚህም ምክንያት በሱስ የሚጠመዱ ተማሪዎች ቁጥር እየተበራከተ መምጣቱን ትምህርት ቤቶች ይገልጻሉ። ያገኘናቸው ልጆች አሉ፣ ተማሪዎች አሉ። በተለይ ሲጋራ የሚያጭሱ ልጆች ገጥመውን እነሱ ላይ ያው ከመጀመሪያ እርምጃ መውሰድም አይደለም ያው ማስተማር፣ ልጆቹን መቀየር የሚቻል ከሆነ ከሱስ የሚወጡበትን መንገድ መፍጠር ነው። ከአቅም በላይ ከሆነና የማይታረሙ ከሆኑ ግን እርምጃ እንወስዳለን። በዚህም ሰሞኑን አሁን ወደ 9 ልጆች ወላጆቻቸውን ጠርተን አናግረን ውይይት አለን። ሌሎችም አሉ የሚል ነገር ስላላቸው እነዛ ልጆች ሰብስበን ቁጭ አድርገን መክረናቸው ከዚህ ጉዳይ እንዲወጡ። የአዲስ አበባ ትምህርት ቢሮ አደረግኩ ባለው ጥናትም በአዲስ አበባ ትምህርት ቤቶች በቅርብ ርቀት ውስጥ የሚቋቋሙ የሱስ ማዘውተሪያ ቤቶች በከፍተኛ ደረጃ መኖራቸውን አረጋግጫለሁ ብሏል። የመማር ማስተማር ሂደትን የሚያውቁ ተቋማትና ሁኔታዎች ከትምህርት ቤቶች በምን ያህል ርቀት ላይ መሆን ይኖርባቸዋል የሚለው የወጣ ሕግ አለመኖሩን የአዲስ አበባ ትምህርት ቢሮ ገልጿል። የትምህርት ሕግ የለም። በተለምዶ ከ500 ሜትር በላይ ይራቁ የሚል በፕላን ኮሚሽን የወጣ አለ። 500 ሜትሩን በዚህ መልኩ እናስከብር የሚል በህግ በትምህርት ህግ የተደገፈ አይደለም። በሀገር አቀፍ ደረጃ የትምህርት ሚኒስቴር ቶሎ አጸድቆ ያንን እንዲያወርድልን በተደጋጋሚ እየጠየቅን ያለ ነው። እሱ ህግ እነዚህንም ህጎች አስታርቆ እንዴት ነው መሄድ ያለበት የሚለውን ነው እንደ ቢሮ እየሰራን ያለ ነው። ለሀገር ጠቃሚ ትውልድን መገንባት ለአንድ ተቋም ብቻ የሚተው ጉዳይ ሳይሆን ሁሉም የኃላፊነት ስሜት ሊኖረው ይገባል። በጉዳዩ ላይ ተጨማሪ መረጃ እንዲያጋሩን እንግዳ ጋብዘናል። የኢትዮጵያ መምህራን ማህበር ፕሬዚደንት ዶክተር ዮሐንስ በንቲ እዚህ ስቱዲዮ ይገኛሉ። ጤና ይስጥልን፣ እንኳን ደህና መጡ። አመሰግናለሁ። እንኳን ደህና ቆያችሁኝ። ስለመጡ እናመሰግናለን ዶክተር። በድጋሚ እንግዲህ ቀደም ሲልም በዘገባው ላይ ሲነሳ እንደነበረው የትምህርት ስራን የሚያውኩ ተግባራት ከትምህርት ተቋማት በ500 ሜትር ርቀት ውስጥ እንዲገደቡ የሚያዝ ህግ አለ። ያንን ህግ ለመተግበር የሚያስችል ደግሞ በትምህርት ስርዓቱ የተቀመጠ ነገር የለም። ስለዚህም ትምህርት ቤቶች አካባቢ ብዙ አዋኪ ነገሮች፣ የንግድ ተቋማት አሉና እነዚህ ነገሮች የትምህርት ስርዓቱን ምን ያህል እያወኩት ነው፣ ምን ተጽዕኖ እየፈጠሩ ነው የሚለውን ምን ተመለከቱ በእርስዎ? አመሰግናለሁ። እንግዲህ ትምህርት ቤቶች ከእንደዚህ አይነት አዋኪ ጉዳዮች ነጻ መሆን እንዳለባቸው ትምህርት ሚኒስቴር ጋር በምንሰራቸው ስራዎች ስምምነት አለ። ማህበረሰቡ የሚያቀርባቸው ጥያቄዎች አሉ። የትምህርት ማህበረሰቡ ተማሪዎች፣ መምህራን፣ በየደረጃው ያለው መዋቅራችንም ይህን ጉዳይ በተደጋጋሚ በየጊዜው ትምህርት ጉባኤዎች ላይ እያነሳ እንወያይ ነበረ። ግን ችግሩ አልተፈታም። ይሄ በጣም አሳሳቢ ችግር ነው። ምክንያቱም እዛ አካባቢ ተማሪዎች ለመማር ነው የሄዱት፣ መምህራን ለማስተማር ነው የሄዱት። ግን በዙሪያቸው የሚያውቁ በርካታ ችግሮች አሉ። እነዛ እንዲወገዱ ከሚመለከታቸው አካላት ጋር ለምሳሌ የንግድ ተቋማት ፍቃድ የሚሰጡ አካላት አሉ፣ የከተማ አስተዳደር፣ እንደዚህ የሚመለከታቸው ተቋማት ይህን ከግንዛቤ ያስገባ ትኩረት እንዲያደርጉ በየጊዜው ጥያቄ ይቀርባል። ነገር ግን በትክክል ስራ ላይ ውሎ ትምህርት ቤቶች ከዚህ አዋቂ ጉዳዮች ነጻ እንዲሆኑ የሚደረገው ጥረት የተሳካ ነው ማለት አይቻልም። ህግ የትምህርት ህግ አለመኖሩ እንዳንድ እንከን ይነሳል እና እንዴት ነው እስካሁን ድረስ ያልጸደቀው? ከዚሁ ጋር በተገናኘስ ደግሞ ተጠያቂ መሆን ያለባቸውን አካላት ተጠያቂ ለማድረግም ደግሞ ህግ እንደሚያስፈልግ ብዙዎች የሚስማሙበት ይመስለኛል። እውነት ነው። ይህ አስገራሚ ነው። በርካታ ሴክተሮች፣ በርካታ ተቋማት ህግ አላቸው፣ አዋጆች አሏቸው፣
የትምህርቱ ምን አልታደለም ማለት ይችላል። ይሄ ከ10 አመት በላይ ይሆናል ይሄ ጉዳይ ከተነሳ። በየጊዜው ውይይት ይደረጋል፣ አዳዲስ ነገሮች ይመጡና አይ ይሄን የሚያካትት እናረጋለን ይባላል፣ ደሞ እንደገና ሌላ ነገር ይመጣል። እንደዚህ ይላል እየተጓተተ ይሄው እስከዛሬ ድረስ ኢትዮጵያ የትምህርት ይገላትም የብዙ ሀገሮች ኢቭን በአካባቢያችን እንኳን ቅኝ የተገዙ ሀገሮች እንኳን የትምህርት ህግ አላቸው። ውጪዎቹ ትምህርት አክት ይሉታል። እኛ ሀገር የተፈጣጠሰ ነው። ለምሳሌ በአዋጅ ደረጃ የከፍተኛ ትምህርት አዋጅ አለ፣ እንደገና መሻሻያ ምናም ያደረገባቸው። ይሄ የሀገሪቱ የትምህርት ህግ ሳይወጣ የትምህርት አዋጅና ኤጁኬሽን አክት የሚባለው ይለያያል። የአጠቃላይ ትምህርት ደግሞ በጣም ሰፊውን በጣም ብዙ ህጻናትን ሚሊዮኖችን የሚያቅፈው አጠቃላይ ትምህርት ደግሞ ተመሳሳይ አዋጅ እንኳን የለውም። ስለዚህ ሁሉንም የሚያቅፍ አጠቃላይ የትምህርት ህግ ያስፈልጋል። በተበጣጠሰ ሁኔታ ነው ሲሰራ የነበረው። ለምሳሌ ወደኋላ ተመልሰን ብናይ በደርግ ጊዜ ጥራዝ 1ና ጥራዝ 2 የሚሉ እዛን ጊዜ ሲሰሩ የነበሩ ሰዎች ወይም ትምህርት ቤት ላይ ያሉ ያውቁት ይሆናል። ተማሪ ግዴታ፣ መምህራን ግዴታ፣ ዲሲፕሊን እንደዚህ ምናምን የሚያካትት እንደገና በ1987 አካባቢ የትምህርት ቤቶች ስታንዳርድ ብሎ አንድ ክፍል ውስጥ ስንት ተማሪ አለ፣ ለአንድ ተማሪ እንዲህ የሚዘረዝሩ ነገሮች አሉ። ከዛም በኋላ በ1994 የህዝብ ተሳትፎ የፋይናንስ መመሪያ እንደዚህ ምናም የሚል ብሉ ቡክ ሉተር አንዳንዶቹ የተወሰነች ነገር የያዘ ነገር አለ እና በጣም የተደራጀ አይደለም። መመሪያዎች ይወጣሉ። መመሪያዎች በህግ አወጣት ስርዓት ሄራርኪ ብሎስ የሚሉት አለ። አዋጅ ይኖራል፣ ደንብ ይኖራል፣ መመሪያ። የእኛ ሀገር ትምህርት ሚኒስቴር መመሪያ የማውጣት ስልጣን አለው። አዋጁ በተሰጠ ስልጣን መሰረት መመሪያ ሲያወጣ ለአስፈጻሚ ተቋማት በዚህ አዋጅ ቁጥር ምናምን በተሰጠው ምናምን ብሎ ያወጣል። ነገር ግን ከሱ በላይ የወጣ ደንብ የለም፣ ከሱ በላይ የወጣ አዋጅ የለም እና በጣም ይህ አስቸጋሪ ነው። በየጊዜው አዳዲስ ነገሮች ሲመጡ እሱን እናካታለን እናካታለን እያለ እየዘገየ የመጣ ነው። ትክክል አይደለም። አዳዲስ ነገሮች ሲመጡ እንደ ሁኔታው አዋጁን ወይም የትምህርት ህጉን ማሻሻል ነው አዋጭ የሚሆነው። አለዛ ተጠያቂ የሚሆኑት ነው ካለ ተጠያቂ ለማድረግ በጣም አስቸጋሪ ነው የሚሆነው። እንደ ደግሞ ዶክተር የትምህርት ተቋማት አካባቢ ትምህርት ቤቶች ሲከፈቱ ፈቃድ የሚሰጥ አካል አለ። ይህንን ጉዳይ በጥቂቱም ቢሆን የመከታተል የመቆጣጠር ኃላፊነት አለበት ብዬ አስባለሁኝ። ይሄ ተቋምና በተለይ የግል ትምህርት ቤቶች አካባቢ እንደዚህ ከተማ መሀል የሚሰሩ ትምህርት ቤቶች ፈቃድ ሲሰጣቸው መጀመሪያ ሲታዩ ሲገመገሙ እንዲህ አይነት ነገሮችም ደረጃ ተሰጥቷቸው ነው የሚገቡት ብዬ ስለማስብ ነው። እና ያ ተቋም ስራው ምንድን ነው? እናንተ ደግሞ እንደ መምህራን ማህበር በዚህ ጉዳይ ላይ የሄዳችሁበት ነገር አለ ወይ እንዲስተካከል ለማድረግ? እሱንም ብናነሳ አሁን እንግዲህ ይህንን ለመቆጣጠር ስልጣን የተሰጠው የትምህርት ሴክተር ተቋም አለ። ለምሳሌ አሁን በአዲሱ የትምህርትና ስልጠና ባለስልጣን ነው የሚባለው። ከዛ በፊት ደግሞ የትምህርት ጥራት ኤርቃ የሚባለው እንደዚህ። ይሄም ቢሆን በየክልሉ ደግሞ እነዚህ ትምህርት ተቋማት በተለይ አንደኛ ደረጃ በክልልና በከተማ አስተዳደር የሚተዳደሩ አንዳንዶቹ በዛ ደረጃ ፍቃድ የሚወስዱ ናቸው እና ተመሳሳይ ተቋማት አለው፣ ግን ወጥ አይደለም። የተዘበራረቀ አሰራር ነው ያለው። ፍርዛት ማተር የአሁኑም ትምህርትና ስልጠና በደንብ ኮምፕሬንሲቭ ነው ለማለት ችግር ነው። ከነሱ ጋር የምንሰራባቸው የስምምነት ሰነድ ነበረን አለን። አሁን አዲሱ ተቋም ከመጣ በኋላ ለዛናት ስምምነት አልፈጸምንም። ነገር ግን በአንድ በኩል ትምህርት ለማስፋፋት ካለው ፍላጎት የተነሳ ቀስ በቀስ ይሟላል በሚል የጊዜ ገደብ እየተሰጣቸው ምናምን እንደዚህ የሚሄዱ ነገሮች አሉ። ነገር ግን ትምህርት በጣም ወሳኝ ነው። ነገ ይሻሻላል ተብሎ ጊዜያዊ ፍቃድ እየተሰጠ እንደዚህ የሚሄድ ነገር አይደለም። ምክንያቱም ትውልድ ነው የሚቀረጸው። እዛ ማሟላት ያለባቸው መስፈርት ማሟላት አለበት። ካልተሟላ ፍቃድ መሰጠት አለበት። ምክንያቱም የሰው ልጅ ጭንቅላት ነው የሚቀረጸው፣ እቃ አይደለም፣ ቁሳቁስ አይደለም። እና ችግር ከተፈጠረ በኋላ ብዙ ጊዜ እኛ ሀገር ችግር ከተፈጠረ በኋላ ነው ወደ እርምጃ የሚኬደው። ያ ብዙ ኪሳራ አለው፣ በግለሰቦቹም፣ በተቋማቱም፣ በተማሪዎች እዛ ሲማሩ በነበሩ ተማሪዎች ስነ ልቦናም ላይ እዛ አካባቢ የሚሰሩ አነሴም በዛ በገቢ የሚተዳደሩ አሉ።
ጥፋት ከተከሰተ በኋላ እርምጃ ወደ መውሰድ ነው የሚከደው። ቀድሞውኑ በትክክል መሟላት አለበት የተባሉ ነገሮች ሳይሟሉ መፈቀድ የለባቸውም። ያ ክፍተት አለ፣ እሱ ይታረማል ብለን እናስባለን። እኛም በበኩላችን በዚህ በኩል ጠበቅ ያለ ስራ ለመስራት ዝግጅት አለን። አዎ፣ ችግሩ እንግዲህ እንዲሁ በአንድ ጊዜ የሚገለጥ ብቻም ላይሆን ይችላል። የምናወራው ማዕከላዊ ነጥባችን የመጪው ትውልድ ዕጣ ፈንታ እንደመሆኑ መጠን ዛሬ ላይ የምንሰራቸው ነገሮች ውሎ እያደረ ቀስ እያለ በትውልዱ ላይ የሚገለጽ በአጠቃላይ በግብረ ገብነቱ ላይም ጭምር የሚገለጽ ከእውቀትና ከመጻኢ የትውልዱ ዕጣ ፈንታ ጋርም ጭምር ደግሞ የሚተሳሰር ነው እና ቀደም ሲልም ደግሞ ከንባብ ባህል ጋር በተገናኘ ስናነሳቸው የነበሩ ነገሮች አሉ። የንባብ ባህሉን ስናነሳ ስለ መጪው ትውልድ ዕጣ ፈንታ፣ ስለ ሀገር አጠቃላይ እድገትም ጭምር ወሳኝ ስለሆነው ጭምር ነው። ከዚሁ ጋር በተገናኘ እንግዲህ በትምህርት ቤቶች አካባቢ እንደዚህ አይነት አዋኪ ነገሮች መኖራቸው፣ የንግድ ተቋማት በተለይ የተማሪዎችን የመማር ማስተማር ሂደት ደግሞ ክፉኛ የሚፈትኑ ደግሞ የመጠጥ ቤቶች፣ ሻ ቤቶች፣ ማጨሻ ቤቶች፣ የጫት ቦታዎች መኖራቸው የመማር ማስተማሩን ሂደት ፈተና ውስጥ ይከተዋል። ያ ብቻም ሳይሆን ደግሞ በመምህራን ላይ ደግሞ የሚያመጣው ደግሞ የራሱ ደግሞ የሆነ ተጽዕኖ ይኖራል። ከዚሁ ጋር በተገናኘ እንግዲህ አንድ ባለድርሻ አካል አለው ብሎ ማንሳት የሚከብድ ይመስለኛል። ወላጆች ለዚህ ትልቅ ድርሻ አላቸው። የአካባቢው ማህበረሰብም ራሱ ባለድርጅቱ ሰውም ደግሞ ልጆች ያሉትና እሱም በድርሻው ደግሞ ልጆቹን ትምህርት ቤት ልኮ የሚያስተምር እንደመሆኑ መጠን ሁሉም የየራሱ የሆነ ኃላፊነት አለበት ብዬ አስባለሁ። ከዚህ አኳያ እንደው ዜጎች ምን አደራቸውን ሊወጡ ይገባል ይላሉ? ጥሩ ጥያቄ ነው። የትምህርት ብዙ አካላትን የሚያሳትፍ ነው በባህሪው እና ይሄ የአንድ አካል ነው የአንድ አካል ብቻ ጉዳይ ነው ብሎ መተው አይቻልም። ወላጆች ድርሻ አላቸው፣ ስቴክ አላቸው። መምህራን እዛ አካባቢ ዜጎች የመቅረጽ ግንባር ቀደም ሚና ይጫወታሉ። ስለዚህ ምቹ የስራ ሁኔታ ለተማሪዎቻቸው ለራሳቸውም እንዲኖር መጠየቅ፣ መታገል በየደረጃው ላለው ማህበራቸውም ያለውን ተጨባጭ መረጃ እየሰጡ እንዲታገል እንዲያታግላቸው መቀስቀስ አለባቸው። ወላጆች ልጆቻቸው እንዲማሩ መከታተል አለባቸው። ትምህርት ቤቶች መምህራን ወላጆችን ሲጋብዙ በደንብ ጥሪውን ተቀብለው ሄደው የተማሪዎቻቸውን የትምህርት ሁኔታ መከታተል አለባቸው። ከትምህርት ቤት ወጥተው ወደ ከቤት ወጥተው ወደ ትምህርት ቤት፣ ከትምህርት ቤት ወጥተው ወደ ቤት ነው እየሄዱ ያሉት ወይስ እንዴት ነው? ስራቸውን እየሰሩ ነው ወይ? እያነቡ ነው ወይ? አሁን እንዳልከው መጽሐፍ የማንበብ ባህላቸው፣ ልምዳቸው፣ ልማዳቸው ምን ይመስላል መከታተል አለባቸው። ቤት ስራ ይሰራሉ ወይ? ወደ ትምህርት ቤት ሲሄዱ መምህራን እንደዚህ ቁጥጥር ሲያደርጉ ተማሪዎች ወደው መታዘዝ አለባቸው፣ ለራሳቸው ጥቅም ስሉ ማለት ነው። እና በጣም ሰፊ ነው። በየደረጃው ትምህርትን የሚመሩ የትምህርት ሴክተር ኃላፊዎች ኃላፊነት አለባቸው። መንግስት ኃላፊነት አለበት። ይሄ ትምህርት ህግ ቅድም የምናነሳው በእነዚህ ሰዎች ራሳ በእነዚህ አካላት ላይ የሚጥለው ግዴታ አለ፣ እንዲወጡ የሚፈለግ ኃላፊነት አለ። እነዛን ሁሉ ሁሉ አቀፍ በሆነ ሁኔታ የሚመራ እንደመሆኑ እሱ አንድ ቁልፍ ጉዳይ ነው። የሚመለከተው ባለቤትነት የሚመለከተው ትምህርት ሚኒስቴር ነው። ይሄንን ለሚመለከተው አካል አቅርቦ አዋጁ ትምህርት ህጉ እንዲወጣ ማድረግ አለበት። በዚህ በኩል ማህበራችን ድጋፍ ያደርጋል። ትምህርት ህጉ ላይ የራሳችን አስተያየት ሰጥተናል። እንግዲህ አሁን ደግሞ አዳዲስ ነገሮችን ከመጡ እሱንም ያካተተ መውጣት አለበት ቶሎ ብሎ። ሁሉንም ነው የሚመለከተው። የሚዲያ ሰዎችም ልክ እንደዚህ ችግሩን እያሳያችሁ ህዝቡ እንዲሰማ፣ የህዝብ ጥያቄ ነው ይሄ እና ትውልድ ላይ ካልተሰራ መጪው ዘመን እየተበላሸ ነው የሚሄደው። አሁንም ብዙ ችግር አለ በትምህርት ሴክተር ውስጥ። ይሄ ወጥ እየተረመ ካልሄደ ችግር ስላለ ሁሉም ኃላፊነት አለብን ብሎ በትኩረት መንቀሳቀስ መስራት ያስፈልጋል ብዬ አስባለሁ። መልካም፣ ከልብ እናመሰግናለን። ኢትዮጵያ መምህራን ማህበር ፕሬዚዳንት ዶክተር ዮሐንስ በንቲ በማለዳ ለነበረን ቆይታ ምስጋናችን ከፍ ያለ ነው። እኔም በጣም አመሰግናለሁ። ሰላም አሉ። መልካም ጌታ